የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ በብዙ ምሕረትና ቸርነት ደግፎ በሕይወት ያኖረን ደግና ቸር ጌታ እግዚአብሔር የተባረከ ይሁን። እታቸው ሮማን ነኝ። እግዚአብሔር እናመሰግናለን። እንደምታውቁት ብዙ እየተጸለየ ነው። በጣም በብዙ ጣርና ምጥ ውስጥ ብንሆንም የእግዚአብሔርን እጅ እያየን ስለሆነ እግዚአብሔርን እጅ ጋር ግን እናመሰግናለን። እግዚአብሔር የተባረከ ይሁን። ለዚህ ጊዜ ለዚህ ዘመን እኔና እናንተ ስለተፈለግን እግዚአብሔር ይባረክ። እኔ እንደሱ ነው የምለው። በእኔ ጊዜ በእኔ ዘመን እግዚአብሔር የሚፈለግበት ያ የናፈቅ ነው ጌታ ክንዱ የሚታይበት ስለሆነ እግዚአብሔር እናመሰግናለን። በነገራችን ላይ የደጋገምኩ እናገራለሁ፣ ምናልባት ዛሬም ብናገረው በሌላ አቅጣጫም ስለሆነ ደግሞ እግዚአብሔርን እየባረኩ ልናገረው። በነገራችን ላይ በምድራችን ላይ ያለ ይህ ሁሉ ነገር ሲሆን ኢቭን ጦርነቱ የእንትናና የእንትና አይደለም፣ የእኛ ነው፣ የወገን ጦርነት ነው። እንዴት ብትሉኝ እንደምናውቀው ደግሜ መናገር ስላለብኝ ልናገር ስለፈለግኩ ነው። እንደምናውቀው እግዚአብሔር ወደ ኢትዮጵያ ወደ ምድራችን መጥቷል። በጣም አንድ ነገር እያሰብኩ ነበር። አሁን ወደዚህ ስመጣ ምንድነው ያሰብኩት መሰላቸው? ለአብርሃም እግዚአብሔር ገና ምንም አንድም ልጅ ሳይወልድ በዘፍጥረት ምዕራፍ 15 ላይ ሕዝብ የሚሆን ትውልድ በሱ እንዳየ እንደገና ከግብፅ ምድር ደግሞ ወደ ግብፅ እንደሚሰደድ ከዚያ ደግሞ ብዙ ሕዝብ ሆኖ ከግብፅ እንደሚወጣ እግዚአብሔር ተናገረው። ከረጅም ዓመት በኋላ እውን ሆኖ በዮሴፍ ምክንያት ወደዚያ ምድር ገብተው ዮሴፍን የማያውቀው ንጉሥ ተነሳና ምክንያቱ እንዲጠላቸው ምክንያት የሆነው የሕዝብ በዛ፣ ነገ ሊገለብጠኝ ይችላል ብሎ ከዚህ በኋላ ወንዱን በሙሉ መግደል አለብን ብሎ ተነሳ። ምንም ያደርገው ከባርነት እንዳይወጡ የሚያደርግ ወንድ ካላቸው መሪ ሆኖ የሚነሳ ከተገኘ የህዝብ ሊወጣ ነው ብሎ ተነሳ። እንዲሁ ማነገረው ብላችሁ ስትሉ ለአብርሃም እግዚአብሔር ሲናገረው ይሰማ የነበረ ሰይጣን ቀን ጠብቆ እግዚአብሔር የተናገረው ከመሆኑ በፊት የፈቃዱ የእግዚአብሔር ምክር እንዳይፈጸም መከልከል ነበረበት። ስለዚህ ያልነበረውን ግን ደግሞ ሊገዛው የሚችለውን አመለካከቱን ሊወርሰው የሚችለውን ንጉሱን ፈርዖንን አስነሳ። ያን ጊዜ ወንድ ሁሉ ይገደል ተባለ እና ወንድ ሁሉ እንዲገደል ሲባል መሪ ሆኖ የሚነሳ ወንድ እንዳይገኝ ነው። መቼም እግዚአብሔር የተናገረውን ደግሞ ማንም ምንም ቢሆን ሊያሸንፈው የማይችለው ዘመን ጠብቆ የፈርዖንን አይምሮ ቢከራይም እግዚአብሔር ደግሞ የገዛ የፈርዖንን ልጅ ደግሞ ምን አደረገ? በሌላ መንፈስ ውስጥ ደግሞ የእግዚአብሔር መንፈስ ደግሞ አካሄዷን፣ ሀሳቧን አስቀየረና የወደቀ ልጅ እንድታነሳ አደረጋት። በገዛ ጉያው በገዛ ቤቱ የእናቱን ጡት ተገዝቶለት እንዲያድግ ሆነ እና ያ ሙሴ ሳይሞት አደገና ምን አደረገ? ድል ነሳ ወይም አሸነፈ። ልክ እንደዚህ ደግሞ በመጀመሪያው ታሪክ ዘፍጥረት ላይ ስንመለከት ለሔዋን የተነገረው እና ለእባቡ የተነገረ የተስፋ ቃል አለ። ከሴቲቱ የሚወለደው ያንተን ራስ ይቀጠቅጣል፣ አንተ ደግሞ ሸኮና ሸኮናውን ትቀጠቅጣለህ ብሎ በእባቡና በከሴቲቱ የሚወለደው ከወንዱ አይደለም ከሴቲቱ የሚወለደው ያለውን ልዩነት አስቀመጠ። እባቡ ምንድን ነው የሚያደርገው? ሸኮና ሸኮና ወይም አካሄድን፣ እርምጃን፣ አመለካከትን፣ ሀሳብን፣ ልቦናን እየተከተለ እንዲያጠም ሰውን በሙሉ አደረገው። ስለዚህ ነው ዛሬ ላይ ጦርነቱ አይምሮውን የተከራየ የስጋ ለባሽ ሳይሆን አይምሮውን የጠመዘዘ ለፈቃዱ ያደረገ። ያን ጊዜ ጦርነቱ ከፈርዖን ጋር እንዳልነበረ እንዲሁ ደግሞ አሁን ላይ በአመለካከት፣ በአካሄድ፣ በአስተያየት አይምሮን ተቆጣጥሮ ምን እያደረጉ እንደሆነ እንዳይገባቸው አድርጎ የራሱ ፈረስ አድርጎ የሚጋልብ መንፈስ አለ። አሁን ጦርነቱ ከስጋና ከደም ጋር አይደለም ስንል ከጋላቢው ጋር ነው። ማን ነው የሚዋጋው ያላችሁ እንደሆነ ራሱን ትቀጠቅጣለህ የተባለው ከሴቲቱ የተወለደ ነው። ከሴቲቱ የተወለደው ደግሞ ክርስቶስ ነው።
ታዲያ የክርስቶስና የሰይጣን ጦርነት ከሆነ የክርስቶስን ጦርነት ማነው የሚዋጋው ያላችሁ እንደሆነ ክርስቶስን ያወቀ በሱ በመዳን የእግዚአብሔር ልጅ የሆነ ነው እንጂ ሰይፍ ያነገበ ይዋጋል አይደለም ነበረ። እኔና እናንተ ስንተጋ ሰይፍ አስይዞ የተነሳውን በሰይፍ እንዳይጠፋ በመካከል ነገርን የማፍረስ ሐሳቡን የተቆጣጠረውን አይምሮ ሲበተንበት ምን መነካኝ ብሎ እጅ ይሰጥ ነበረ እንጂ ሰዎችን አያስገድልም፣ በልህኝነት አያስኬድም ነበረ። ብዙዎች አያልቁብንም ነበረ። ለምን? አይምሮን የተቆጣጠረ ምን እንደሚሰሩ ምን እንደሚያደርጉ አንዳንዶቹ ሲናገሩ በጣም ያሳዝናል። ለምን እንደገደልኩ ወዴት እየሄድኩ እንደሆነ አላውቅም፣ እየተተኮሰባቸው ልትሞቺ ነው ልትሞት ነው እየተባሉ እንዳያውቁ ሆነው አንተ ጎበዝ ነህ፣ አንተ ኃያል ነህ፣ አንተ ትገላለህ፣ አንተ እንዲህ ታደርጋለህ በሚል መንፈስ አመለካከታውን ሽኮናቸውን መጥቶ አካሄዳቸውን የያዘውን የመንፈስ ጉልበት ነው እንጂ እነሱማ ምስኪኖች በልተው ያልጠገቡ ያው ኢትዮጵያዊ ስንባል በደህንነታችን የታወቅን እንደ ሌሎች አገር ተዝናንተ ምናልባት ቤታችን ሙልት ያለ ቢሆን እንኳን በራችንን ከፍተን ስንወጣ ለማኝ እያየን የበላነው መብላት እንዳይመስለን አድርጎ የምንኖር ሰዎች ነን። ሰው አይደለም ጠላታችን፣ የመንፈሱ አሰራር ነው። ታዲያ ይህንን ልንዋጋ እኔና እናንተ መነሳት ነበረብን፣ አልተነሳንም። ውጊያው የወገን ውጊያ ነው የምለው ለዚህ ነው። ስለዚህ እናንተ ወገኖች፣ በተለይ አንድ ቃል በጣም አስደንግጦኝ ያለውን ቃል ልንገራችሁ። በተለይ ለቅዱሳን ወገኖቼ ነው አሁን መናገር የምፈልገው። ሰልፉ የእግዚአብሔር ነው። የምንዋጋው ጦርነት ጦርነቱ የስጋና የደም አይደለም፣ የመንፈሳዊ ጦርነት ነው። ቁጭ ብላችሁ ተራ በተራ የተነሱብንን ስታዩቸው ከኛ ጋር ከስጋ በስጋ ከሚተያይ መመጠን የማንመጥንን ካለው መሳሪያ አይነት፣ ካለው እውቀት፣ ካለው ድርጅት፣ ካለው ምናምን ጋር ስትመለከት ኖ ጉዳዩ መንፈሳዊ ጦርነት ስለሆነ ነው። ስለዚህ እናንተ በፊት ወገን ያልነበራችሁ ወገን የሆናችሁ የእግዚአብሔር ወገኖች፣ ይህ ጦርነት እግዚአብሔር ለምድሪቷ ያሰበውን የፈቃዱ ምክር እንዳይፈጸም በተለይ በኢትዮጵያ ደግሞም ብሎም በአፍሪካ ላይ የታሰበው የፈቃዱ ምክር እንዳይከወን ቀን ጠብቆ የተነሳ አጋንንት የተገኘለትን የሰው አይምሮ እየማረከ የተጠቀመበት አካሄዱን የተጠቀመበት መንገድ ነው። ስለዚህ ልናበላሽ ይገባን ነበረ፣ ነገር ግን አልገባንም። ስለዚህ እግዚአብሔር እንደዚህ ይላል። ምናልባት ጌታ ቢፈቅድ የሚቀጥለውን ሳምንት ደግሜ ላይ እወዳለሁ። ከዚህ በፊትም እግዚአብሔር እየደገመ ያገለግላሉ ግን ወደ መቅደስ አይገቡም ስላላቸው በጣም ስለሚያሳዝኑ አገልጋዮች አይተን ነበረ። በሕዝቅኤል 44 ላይ ያለውን ቃል አይተን ዛሬ ትንቢተ ኢሳያስ ላይ ያለውን ቃል አያለው 65 ላይ ያለው ቃል ነው። እና በጣም ረጅም ሰዓት እንዳይወስድብኝ ፈራለው። ቶሎ ቶሎ ላንብበው። እንዲህ ይላል፣ እኔ ላልጠየቁኝ ተገለጥኩ፣ ላልፈለጉኝ ተገኘሁ። በስሜ ያልተጠራውን ሕዝብ እነሆኝ አልኩት። መልካም ባልሆነው መንገድ ሀሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋሁ። ይህ ሕዝብ ዘወትር የሚያስቆጡኝ ናቸው። እነርሱ በአትክልት ውስጥ የሚሰዉ፣ በጡብም ላይ የሚያጥኑ፣ በመቃብርም መካከል የሚቀመጡ፣ በስውር ስፍራ የሚያድሩ፣ የእርያን ስጋ የሚበሉ ናቸው። የረከሰውን መረቅ በእቃቸው ውስጥ አለ። እነርሱም ለራስ ቁም፣ እኔ ካንተ ይልቅ ቅዱስ ነኝና ወደ እኔ አትቅረብ ይላሉ። እነሱ እኔ ቅዱስ ነኝ፣ ስለዚህ ለራስ ቁም፣ እኔ ካንተ ይልቅ ቅዱስ ነኝና ወደ እኔ አትቅረብ ይላሉ። ለራስ ቁም ይላሉ። እነዚህ በአፍንጫዬ ዘንድ ጢስ፣ ቀኑን ሁሉ የምትነድድ እሳት ናቸው። እነሆ በፊቴ ተጽፏል፣ ኃጢአታችሁንና የአባቶቻችሁን ኃጢአት በአንድ ላይ ወደ ብብታቸው ፍዳ አድርጌ እመልሳለሁ እንጂ ዝም አልልም ይላል እግዚአብሔር። በተራሮች ላይ ስላጠኑ በኮረብቶችም ላይ ስለሰደቡኝ፣ ስለዚህ አስቀድመው የሰሩትን ስራቸውን በብብታቸው እሰፍራለሁ ይላል እግዚአብሔር። ምን ታስደነግጭናለሽ ልትሉኝ ትችሉ ይሆናል፣ ቃሉ ነው የሚለው።
ምን የሚሉ ሰዎች ናቸው እነዚህ ሁሉንም ልተው በጣም ረጅም በጣም ትልቅ ትምህርት ጠንካራ ነገር እንደሆነ አውቃለሁ ነገር ግን እንዲህ ይላሉ ይገርማሉ እነሱ እኔ እጄን በቀኑን ሙሉ እጄን ዘርግቻለሁ እባካቸው እያልኩ ዘርግቻለሁ ወደማይፈልጉኝ እኔን ወደማይሉ መልካም ባልሆነው መንገድ ሀሳባቸውን እየተከተሉ ወደሚሄዱ አመፀኞች መልካም ያልሆነ መንገድ አለ ነገር ግን ወደ እነሱ ቀኑን ሙሉ እጄ ተዘርግታለች ዝቅልና ግን የሚናገረው ቃል ያስደነግጠኛል እነርሱ እንደዚህ ይላሉ ለራስ ቁምባክ እኔ ካንተ ይልቅ ቅዱስ ስለሆንኩ ከኔ ራቅ ይላሉ ምን እያደረጉ መሰላቸው በስውር እየሄዱ በመቃብር ስፍራ እያደሩ እያስቆጡ እግዚአብሔርን ጸያፍ የሆነውን ክፉ ነገር እያደረጉ ሽታቸው ጢሳቸው በአፍንጫዬ ውስጥ ጢስ ሆኗል ለመስዋዕታቸው እያለ እግዚአብሔር እየተጸየፋቸው እኔ ካንተ ይልቅ ቅዱስ ነኝ ይላሉ እኔ ካንተ የተሻልኩ ነኝ ይላሉ በቃል ይበልጣለሁ በዝማሬ ይበልጣለሁ በስብከት ይበልጣለሁ በአነጋገር ይበልጣለሁ ይላሉ እኔ ግን ቀኑን ሙሉ እጄን ዘርግቼላቸዋለሁ ወዴት ወደዚህ ወደ አመፀኛ ወደማይፈልገኝ መልካም ባልሆነ መንገድ የሚሄዱ ይሄ መልካም ያልሆነ መንገድ ምናልባት ጌታ ቢፈቅድና እግዚአብሔር ካለ ሌላ ጊዜ እናየዋለን ግን በዚያ የሚሄዱ ናቸው እነዚህ ነው ይላል እግዚአብሔር ጥፋታቸውን ኃጢአታቸውን በብብታቸው መልሳለሁ ይላል እጁ ተዘርግቶ እየጠበቀ እየናፈቃቸው እባክሽ ብሎ ቀን እየጨመረ ቀን እየሰጠ እምቢ ያሉትን እምቢ የሚሉትን ፍዳ ኃጢአታቸውን በብብታቸው የሚመልስበት ጊዜ ይመጣል ግን አሁን እጄን ዘርግቻለሁ እነሱ ግን እንዲህ ይላሉ እኔ ንጹህ ነኝ ከኔ ሌላ እኔ የምናገረው ትንቢት እኔ የምሰብከው ስብከት እኔ የምዘምረው ዝማሬ እኔ ቅዱስ እኔ ንጹህ ብለው ሌላውን ያረክሳሉ እነሱ ግን እኮ በጓዳቸው ልክ ባልሆነ መንገድ የሚሄዱ ናቸው ወገኖቼ ባሰብኩት ቁጥር የሚያንቀጠቅጠኝ ብዙ ነገር አለ የዘመኑ ወገኖቼ የዘመኗ ቤተ ክርስቲያን ራሴንም እየጨመርኩ በየትኛው አካሄዳችን ነው ያለ ነው የወቀስን ያለ ነው ድፍር ብለን ሚዲያ ላይ ወተን ሌላውን ለመውቀስ የምንዘጋጅ ደፋሮች አልፈን በሕያው አምላክ በእግዚአብሔር ላይ የምናላግጥ ሲላገጥበትም ሰምተን እንዳልሰማን ዝም የምንል ነን ቀን የጨመርኩል እስትንፋስህ ከአንተ ዘንድ ዛሬ ያለው እጄን መዘርጋቴ ነው እያለ ነው ምናልባት ብትመለስ ምናልባት ብትመለሽ እያለ ነው ምናልባት ብሎ ይሄ ደግ ጌታ የቸር ጌታ እጁን ዘርግቷል ይሄ ማለት እንትናን ማለቱ ነው አትበል አትበይ እኔ ነው በይና ወደ አንቺ ወደ አንተ ተመለስ ግዴለም መውደቅ ይሁንል በሕያው አምላክ በእግዚአብሔር ፊት በሰማ ጊዜ አሁን እኔ ነው በል ግዴለም አንተን ነው አንቺን ነው እኔን ነው የሚናገረው የውላችኋል ቶሎ ወደ ዋናው ሀሳብ የገባለሁ ይሄ በጣም አስደንጋጭ ነገር ነው ስሰማውን ቀጥቅጦኛል ልክ ባልሆነ መንገድ እንደምትሄድ እየገባህ ውስጥህ እየነገረ መንፈስ ቅዱስ እየመሰከረልህ የሰውን እየመዘንክ የምትጥል ጀግና ሰውን በሚዛን ስለጣልኩ እኔ ንጹህ አይደለሁም የሚመስለን የነገስታት ክብር ነገርን መግለጥ ስለሆነ የሌላውን ነገር እየገለጠ ሌባ ነው እሱ እያለ ሌብነትን እንደሚጸየፍ እየሆኑ ሌባ መሆን የራስን ሌብነት ለመደበቅ የሌላውን ትንሽ ነገር ማጉላት ለዚህ ነው ጌታ ኢየሱስ አንተ ሰነፍ ይኸው ባንተ ላይ ትልቅ ምሰሶ እያለ የወንድምን ትንሽ የአይን ጉድፍ ለማውጣት አትጣር ለሱ ትንሽ ጉድፍ እኔ ንጹህ ነኝ እያልከው አንተ ግን አንቺ ግን እኔ ግን ቸለለ
ምሰሶ ሰው የማያስደርስ ነገር እያለ ስላልተገለጠ ቢገለጠም ብዙዎችን በቃላችን ብዛት አደናብረን ከእግዚአብሔር ቤት እያስወጣን እኛ ልክ እንደሆን እያሳየንና እየገፋን እየሄድን ይህን ጊዜ ወገኖቼ እንዲምንባባልበት አልነበረም። ብዙ የተጣረ ያለቀሳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች አላችሁ። በምድሬ መልካም እግዚአብሔር ነገር እንዲመጣ በመጣ ጊዜ በዚህ ጊዜ ወዴት ሄዳችሁ? የእግዚአብሔር አብሮነት በተገለጠ ጊዜ፣ እግዚአብሔር በአደባባይ በተነገረ ጊዜ፣ ዛሬም በጠማማው መንገድ፣ ዛሬም ልክ ባልሆነው መንገድ ቀኑ በደረሰ ጊዜ ምድር ላይ ለመቆየት የሚያበቃ ክብር፣ የሚያበቃ ገንዘብ፣ የሚያበቃ ሀብት ፍለጋ በምድር ለመክረም መፈለግ ስማኝ ስሚኝ ይላል እግዚአብሔር። ዝቅ ያለውን ከሀሳብ ላንብላችሁ እና ቶሎ ጨርሰዋለሁ። እግዚአብሔር ግን እንዲህ ይላል፣ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ ስላለ አታጥፉት እንደሚባል ሁሉን እንዳላጠፋ ስለ ባሪያዎቼ እንዲያደርጋለሁ። ከያዕቆብም ዘር ከይሁዳም ተራሮቼን የሚወርሰውን አወጣለሁ። እኔም የመረጥኳቸው ይወርሷታል፣ ባሪያዎቼም በዚያ ይኖራሉ። ሳሮንም የበጎች ማሰማሪያ፣ የአኮርም ሸለቆ የላሞች መመሰጊያ ለፈለጉኝ ሕዝቤ ይሆናል። እናንተ ግን እግዚአብሔርን የተዋችሁትን ቅዱሱንም ተራራዬን የረሳችሁትን ጉድ ለተባለ ጣዖት ማዕድ ያዘጋጃችሁትን እድል ለተባለ ጣዖት ወይም ጠጅ ለመጠጥ ቁርባን የቀዳችሁትን እድላችሁን ለሰይፍ አደርገዋለሁ። ሁላችሁም ለመታረድ ትጎነበሳላችሁ። በፊቴም ክፉ ነገር አደርጋችኋል። ያልወደድኩትንም መርጣችኋል እንጂ በጠራሁ ጊዜ አልሰማችሁኝምና በተናገርኩ ጊዜ አልሰማችሁኝምና። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ። እነሆ ባሪያዎቼ ይጠጣሉ፣ እናንተ ግን ትጠማላችሁ። እነሆ ባሪያዎቼ ደስ ይላችኋል፣ እናንተ ግን ታፍራላችሁ። እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮኻላችሁ። መንፈሳችሁም ስለተሰበረ ወዮ ትላላችሁ። ስማችሁንም ለተመረጡትን ሕዝቤ እርግማን አድርጋችሁ ትተዋላችሁ። ጌታ እግዚአብሔር ይገድላቸዋል፣ ባሪያዎች በሌላ ስም ይጠራቸዋል። እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረክ፣ በምድርም ላይ የማለ በእውነት አምላክ ይምላል። የቀደመው ጭንቀት ተረስቷልና ከዓይኔም ተሰውሯልና ይላል እግዚአብሔር። እንደዚህ ነው እያለ ያለ ስሙኝ፣ እናንተ በሌላ መንገድ ሄዳችሁ፣ እናንተ እጄን ዘርግቼ ምላሽ እምቢ አላችሁ፣ ስሙኝ፣ ኃጢአታችሁን ወደ ብብታቸው የምመልስበት ጊዜ ይመጣል። ታዲያ ሁሉንም ጭርግድ አድርጌ አላጠፋም። ከእናንተ መካከል ለተገኘ ለአንድ ሰው ስል ወይን በዘለላው ከትልቁ ሐረግን ከሚሸፍነው መጠለያ ካገኘው ከትልቁ ሐረግ መካከል ፍሬ ጠፍቶ አንዲት ዘለላ ከተገኘች ከስር ቁረጡት አይባልም። ስለዛች ዘለላ ወይን ብዙ ሊያፈራ ሲገባው አንድ ብቻ ቢያፈራ ስለዛ እንደሚተው እንዲሁ ስለ አንድ ሰው ስለ ባሪያዬ ስል አላደርግም አላጠፋም ይልና ግን እናንተ ይኸው እኔ ባሪያዎቼን አጠግባለሁ፣ ትራባላችሁ፣ አጠጣለሁ፣ ትጠማላችሁ፣ ደስ ይላችኋል፣ ሀዘንተኞች ትሆናላችሁ እያለ ነው እግዚአብሔር። ይህንን ዛሬ ብትሰሙ ለተዘረጋው እጅ ምላሽ ብትሰጡ ህይወት ይሆንላችኋል። በዚህ ቀን በዚህ ጊዜ ጊዜው ነው። ለምድር ልትኖር ለቀን ቤትህ፣ ኑሮ፣ ሀሳብህ፣ ክብርህ፣ ስለ መሰማት፣ ስለ መከበርህ፣ ስለ ውበትህ፣ ስለ እንትንህ የምትጨነቅበት ጊዜው ነውን? ህዝብ ሁሉ በደጅ አድሮ አገር እያማጠ
ወንድሜ ጊዜው ነውን? ጊዜው ነው ወይ? ናንተ የክርስቶስ ኢየሱስን ደም የተቀበላችሁ ከኃጢአት ጸድቃችሁ የእግዚአብሔር ልጆች የተባላችሁ ወገኖቼ ጊዜው ነው። እኔ የሰበኩት እኔ የተናገርኩት ትንቢት ተፈጸመ ለማለት እየተዘጋጃችሁ ያላችሁ ወገኖቼ ብዙ የመከራ ነገር እግዚአብሔር አሳይቶናል ብላችሁ የምትናገሩ ያሳየህ እንድትጸልይ እንጂ አንተ እንድትከብርበት ያልነበረ አንዳንዶች እንዲያውም በጣም ያሳፍረኛል። በየመድረኩ ልክ ቀድሞ እንደተናገራችሁት የቀደመ ዘመን እያረጋችሁ የምታወጡ በሰለጠነ ዘመን መቼ እንደተሰራ እኮ ይገለጣል፣ ይገርማችኋል። ችግር የለም፣ ዘመኑ በጣም ይገርማል። የመቼ ፎቶ እንደሆነ ይታወቃል። ግን ያኔ የተናገርኩት ይኸው ሆነ ለማለት ራሳችሁ እናስ ከሆነ ምን ይደረግ? አንተ የታወክ ትልቅ ነቢይ እንደሆንክ አንተ የታወክ ትልቅ ህልመኛ እንደሆንክ ለማሳየት የምትጥር ወንድሜ በምድር ነው ትልቅ ያለው። በእግዚአብሔር ዘንድ ትልቅ የለም፣ ዋጋ የለውም። በዚህ ጊዜ አብዝተህ ትቢያነስንሰህ እግዚአብሔር ምድሪቷን እስኪያሳርፍ ልታለቅስ እንጂ ማንነትህን ልታሳይ አልነበረም ወገኖቼ። አይደለም ወገኖቼ፣ ይሄ የመመለሻችን ጊዜ ነው። ይሄ እግዚአብሔርን የመፈለጊያ ጊዜ ነው። የጨከነ ጊዜ አለው እግዚአብሔር። እናንተ ከኔ በላይ ጻድቅ የለም የምትሉ ዞር በል ብለህ ዞር በይ ብለህ የምታንቋሽሹ ምናልባት መንገድ ቀንቶላችሁ ቀና ቀና ከፍ ከፍ ያላችሁ የመሰላችሁ አይደለም። ሕያው በሆነው በሕያው አምላክ በእግዚአብሔር ፊት ነው ሚዛን ያለው። እኔን ልታታልል እኔ እናንተን ላታልል ይችል ይሆናል። በትልቁ አምላክ ፊት ግን የለም። በሚመዝነኝ ጌታ ፊት ነኝ ያለሁት። ስትመዘን ስመዘን የት ነን ያለ ነው? ሚዛኑ የት ጋር ነው የሚደፋው? ወገኖቼ ሳትሞቱ እግዚአብሔር ተናግሮ ቢመልሳችሁ ይሻላል፣ ይሻላል። ወገኖቼ የመመለሻ ቀን ያድርግልን፣ የመመለሻ ቀን ያድርግልን። እኔ ቅዱስ ነኝ። ስለዚህ ዞር በል ዞር በይ የምትሉ እናንተ ቅዱስ የሆናችሁ የመሰላችሁ አይደላችሁም። ሚዛን ያለው በእጁ ነው። አይደለህም፣ አይደለህም። ልንገርህ፣ ከኔ ሌላ ነቢይ ከኔ ሌላ እንትና ብለህ ደፋር የሆንክ ደፍረህ የምትናገር እኔ እኮ ማለት ብላችሁ ምናልባት እንዲህ የሚል በጣም ልደግመው የማልፈልጋቸው በሰማው ጊዜ ተባራሪ እንጂ እንደውም ከትዬ ሰምቻቸው የማላቃችሁ ደፋሮች፣ ደፋሮች እግር በማጠብ ብር መቀበል የምትፈልጉ እናንተ ስላጠባችሁ በረከት እንዳለ ይህን ያክል ከከፈል ካሁን እጸልያለሁ የምትል ደፋር፣ ደፋሮች ተመለስ። ዓይንህ ያያል። እግዚአብሔር ምድሬን ይጎበኛል። አትቀምሳትም፣ አትቀምሻትም። ደፍራችሁ ሕዝቤን ያጠመማችሁ የእግዚአብሔርን ስም ያጠለሻችሁ አሁን የመጣው የእግዚአብሔር እጅ ጽኑና ብርቱ ነው። ምድሪቷ ስታለቅስ ለማየት እኔ የተናገርኩት ቃል ተፈጸመ ለማለት ጆሯችሁን አቅንታችሁ በሰማችሁት በምድር ፖለቲካ ልክ የምተነብዩ ደግሞስ ቢሆን እግዚአብሔር እንደሚናገር አምናለሁ። ብዙ ብሎኛ ቃል ግን ደፈት ብለህ እንድታለቅስ እንጂ እኔ ያልኩት ተፈጸመ ብለህ ቀና ልትናንተ ብለህ ሌላውን ልታንቋሽሽ ባልሆነ ነበረ። ዛሬም አልመሸም፣ ብትመለስ ህይወት ይሆንልሃል። በደፈርከው በአምላኬ ስም እናገርብሃለሁ። እግዚአብሔር ወይን በዘለላው በተገኘ ጊዜ አታጥፉት እንደሚል እንዲሁ ምድሬን አያጠፋትም፣ አያጠፋም።
ስለ እውነተኛ ትጉዎች ሲል እግዚአብሔር ምድሪቱን በጽድቅ ይጠብቃል። ነገር ግን ለእናንተ አይናችሁ እያየ ትራባላችሁ፣ ትጠማላችሁ፣ ታዝናላችሁ፣ የአፍረት ስም ትሆናላችሁ ይላል እግዚአብሔር ቃል። እጁን ተዘርግቶላችሁ ያልተመለሳችሁ እናንተ የቤቱ ደፋሮች፣ ስሙን የምትጠሩ ደፋሮች፣ መሬት ተሰንጥቆ ስላልዋጣችሁ ዛሬም ቀጥላችሁ ቀጥላችሁ የምትናገሩ ደፋሮች ተመለሱ። እግዚአብሔር ስለ ባሪያዎቹ ይነሳል። የተዘረጋችሁ እጅ ትታጠፋለች። ምሕረት ሳለ እጅን ብትሰጥ ይሻልሃል። እኔ ንጹህ ነኝ የምትሉ ንጹህ የመሰላችሁ ግን ንጹህ ያልሆናችሁ በሌላ መንገድ እየሄዳችሁ ግን በሰው ፊት ንጹህ የሆናችሁ በየምስባኩ ንጹህ የሆናችሁ ምስባኩን ባለቤት የሆናችሁበት ከእናንተ ሌላ ተናጋሪ እንደሌለ የመሰላችሁ የእግዚአብሔር ቤት ደፋሮች ደፋሮች፣ ብዙዎችን የገፋችሁ ቤታችሁን ኦና ያደረጋችሁ የባዶ ጭብጨባ ለኪስ ለገንዘብ እንደምንም እያደረጋችሁ የሕዝቡን ብርና ገንዘብ የበላችሁ ከሕያው አምላክ ከመስቀሉ ጣር ፍቅር ያራቃችሁ የትንሣኤውን እውነት ያክፋፋችሁ፣ ልንገራችሁ፣ እግዚአብሔር ምድሬን ስለ ስሙ ይጎበኛታል። ለእናንተ ግን የእግዚአብሔር ቁጣ ትበርዳለች። ብትመለሱ ግን ቀኑን ሙሉ የተዘረጋው እጅ